ሰላም ሰላም ጠናስትልኝ ተመልካዮቻችን እንደምሰነበታችሁ ኢትዮ አውቶሞቲቭ እንግዲህ እንደዚህ እንደዚህ እያለ ወደ እናንተ መድረሱን ቀጥሏል ያው ከመረጃዎች ተመልሰን መተናል አሁን የምንገኘው ደግሞ በተለይ በአውቶሞቲቭ ላይ እና በእግረኞች ዙሪያ ሴፍቲ ላይ ያተኮረው ፕሮግራማችን ነው የተለያዩ ከእናንተም ከእኛም ቴክኒሽያኖቻችን ያዘጋጁልን ቪዲዮዎች አለ እነሱን ከኔ ጋር አብረን የምናይ ይሆናል እንግዲህ ቪዲዎችን በማየት እናንተም የየራሳችሁን ሀሳብ ሁልጊዜ እንደምታረጉት በ0916216464 ላይ ቴክስት አርጉልን በቴሌግራምም እንደዚሁ የተለያዩ ቪዲዮዎችን የምትልኩልን እጅግ በጣም እናመሰግናለን ቪዲዮዎቹን አሁንም መላካችሁን ወይ ደግሞ መቅረብ አለባቸው በተለየ ሀገር ውስጥ የምትሏቸውን ላኩልን እኛም ደግሞ የእናንተን ቪዲዮዎች እኛም ቪዲዮዎች በማቀናጀት ለእግረኞችም ለአሽከርካሪዎችም እንዲሁም ደግሞ ህግ ለሚያወጡ ለህግ አውጭ አካላትም የራሳችንን ምልከታ በማስቀመጥ እናንተ እንድትወያዩባቸው እናረጋለን አሁን ወደ መጀመሪያ ቪዲዮ ይሄዳል ክቡራን ተመልካቻችን እንግዲህ እንዳየ ነው ብዙ ጊዜ በትራፊክ ህግ በቂ ርቀትህን ጠብቀህ ሂድ የሚለው እዚህ ላይ በደንብ ማሳያ ነው ብዙ ጊዜ አሁን አይተን ከሆነ እዚህኛው ላይ የፊተኛው መኪና ሆን ብሎም ሊሆን ይችላል ድንገት እሱም ድንገት ሊሆን ይችላል ያየው እዚህ መሀል ላይ ኩርባ ላይ የቆመውን እንግዲህ ፕላስቲክ ነገር ይሁም እሱን ጥፍ ሲል ይሄኛው ግን የኋለኛው ያኛው ድንገት ስለታጠፈ መታጠፍ ስላልቻለ በተወሰነ ፓርት ገጥቶት ነው ይሄ የሚያሳየው ከፊታችን ካለው መኪና ጋር ህጉ ሚለው። በቂ ርቀት ነው ምን ከኋላ ያገጨ ሰው ጥፋተኛ ነው የሚሆነው ያኛው ሲጣጣፍ በዛኛው እኩል መታጠፍ አንችልም ምክንያቱም የቀኝ ስፖኪ አይተን ወይ የውስጥ ስፖኪ አይተን ነው ከኋላ ዞረን እንደዚህ ቶሎ ጥፍ ማለት የምንችለው ያኛው ግን እንግዲህ ቦታውን ሊያቂ ይችላል እየተከታተሉ ናቸው ቀድሞት ሲታጠፍ ይሄኛው ግን እንት የተወሰነ ፓርቱን ነው ያለፈውና መኪና ስና በመናሽ ጊዜ አሽከርካሪዎች ባካቹ እንትናችን ጠብቀን በቂ ርቀታችን እንጠብቀን ነው እንግዲህ በዚህ ላይ ከቲክቶክ ላይ የተወሰነ ደ ኮሜንታተሩ በዚህ ፍጥነት ያኛው የመጀመሪያውን መኪና ሳይነካው ወይም መታጠፉና ይሄኛውን በተወሰነ መልኩ ማዳኑን ቬኒሽስ ነው ብሏል ሪያል መድሪዱን ተጫዋጭ ቬኒሽስ ነው እንደዚህ የሚያጥፈው እና በዚህ ፍጥነት እንደዚህ አጥፎ ማለፉን እያደነቀ ነው የሚያሳየው ግን እሱም እንዳለ ሆኖ ግን ፈጣን እርምጃ መውሰዱ ከአደጋ ለመ ኤክስፒሪንስ ልምድ ብዙ ጊዜ ድርጅቶች ልምድ ያለውን ሰው የሚሉት ለዚህ ነው ኤክስፒሪንስ ልምድ ይጠቅማል በፍጥነት ስፖኪ አይቶ መሪ ዝም ብለን ካጠፍን ደግሞ ሌላ ችግር ውስጥ ሌላዎች ሰዎች ችግር የምንካተው እና በዚህ ሁኔታ ነው በቂ ርቀትን መጠበቅ ከባድ ነገር ሲጠር ቶሎ ወስኖ መሪን ደግሞ ስፖኪ አይቶ የቀኝ ስፖኪ ሁልጊዜ ስፖኪ እየተከታተለ ከኋላ ማን አለ ብሎ የሚሄድ ሰው ልክ እንደ ተኳስ ተጫዋች ነው እንግዲህ ቪኒሽስን አንስቷል እዚህ ጋር ከኋላው ሙሉ ግዜ ያቃል ከኋላው ማን እንዳለ አይቶ ምናም እንዴት እንደሚያጠፍ እያየ ነው ነውና አይተን ነው ዝም ብለን መሪ ካጠፍን ግን ሌላ ከጎቃኝ በኩል ያለ ከመጣ ይሄኛውን ብንገጨውና አደጋውን ራሳችን ጋር ልናስቀረን እንችላለን ወደዛ ከሄድን 6 7 ወይም የሰውን ህይወት ልናጠፋ ስለምንችል ነው ወደ ቀጣይ ቪዲዮ ላይ ክቡራን ተመልካቾቻችን እንግዲህ ይሄኛው ያየነው ፊልም እጅግ በጣም ደስ የማይል እንግዲህ ምናልባት ለፊልምም የተሰራ ይሆናል ምናምን አይታወቅም ለምን እንደተሰራ በጣም አደገኛ ህይወታችንን አደጋው ውስጥ ነው ለልጆችም ጥሩ አስተማሪ አይደለም እንግዲህ ያረገው ጫማ ስለሚሽከረከር በዛ በጣበብ ውስጥ መኪና ውስጥ ገብቶ ነው የሚሄደው ወይ ከሹፌሩ ጋር ተናበው ሊሆን ይችላል ተነጋግረው ይችላል ዩብ ቲክቶክ ለመስራት እንደዚህ ነገር እንዳትሞክሩት ትንሽ ከዛ ከላይ የያዘውን ነገር ካለቀቀ ምንም ለከለቀቀ ግን የተወሰነ ጁዝሎ ምናምን ቢለቅ ጎማው ጠቅሎ ነው እዛ የሚከተውና በአሰቃቂ ሁኔታ ነው የሚሞተው እና እንደዚህ አይነት ነገሮች ምናልባት ቲክቶክ ላይ የሚለቀቅ ነገር ዩቲብ ላይ የሚለቀቅ ሁላ እውነት አይደለም ልጆቻችንን ተጠንቅቀን የሚያወትን ነገር ምክንያቱም ሊሞክሩት ይችላሉ በዚህ አጋጣሚ ግን በተለይ ይሄ ስኩተር እና እንደዚህ ተሽከርካሪ ጫማ ያላቸው ልጆች መኪና ከኋላም የተንጠለጠሉ ጢሉ እያሉ ይሄዳሉ እሱ ራሱ ከፍተኛ ወይ ደመምድ ኤክስፒሪንስ ይጠይቃል አደጋ አለው ከኋላ የሚመጣ መኪና ሊገጨው ይችላል ከፊት ያለው ሹፌር ላይ ይችላል እና በጣም ኤክስፒሪንስ ያላቸው ብስክሌትም ላይ እንደዚህ አርፋ ይዘው በተለይ ዳገት ላይ ምና የሚሄዱ ሰዎች ብዙ ጊዜ አደጋ ያጋጥማቸዋልና ሌላው ሰው ስላረገው እኛ ማድረግ እንችላለን ማለት ስላልሆነ ጥንቃቄ እንድናደርግ ነው ከሴፍቲ አኳያ በደንብ ብናየው ነው ወደ ቀጣይ ቪዲዮ ሄዳን ነው ክቡራን ተመልካቾቻችን ይሄ እንግዲህ አሁን ያየነው ደግሞ በዚህ በቴሌቪዥን ምስል ውስጥ ጎማ ውስጥ ገብቶ የመሽከርከር ሁኔታ ነው እኛም በልጅነታችን የተወሰነ ሞክረነዋል በተለይ ክረምት ላይ እና ግን በጣም አደገኛ ነው ይሄኛው ደግሞ በጣም በከባድ በትልቅ መኪና ጎማ ወይም በትልቅ ጎማ ነው እንግዲህ እንደምታዩት እየተሽከረከረ ወደ ገደል እየሄደ ነው በጣም ትልቅ ኤክስፒሪንስ ይጠይቃል ልምድ በትንንሽ ተለማምዶ ነው ግን እንዲህም ሆኖ ከቀድሙ ባልተናነሰ ሁኔታ ይሄ ምናልባት በልጅነት ላይ ይታወቅ ይችላል ስፓይናል ኮርድ መሰበር ራስ በኋላ ያልጋቁራኛ መሆን ላይ ምናምን ሊያደርስ ይችላል ምክንያቱም ጨዋታው ለጊዜው ደስ ይላል ው እንዲ ጎማ ውስጥ ከብቶ ነው ይዞ ነው ከዛ ሲቆም ደግሞ ጎማው ሄዱ ሄዱ የት ነው የሚያርፈው ነው ወንዝ ውስጥ ሊገባ ይችላል ገደል ሊገባ ይችላል ከመኪና ጋር ሊገጭ ይችላል በተናልባት እነሱ አካባቢያቸውን ስለሚያውቁ ከልምድ የሚመጣ ነው ግን ይሄ ወገብ ስፓናል ኮርድ ምናምን የመጉዳት ነገር አለው እና ልጆች በተለይ እንዲህ ነገር ላይ ባካችሁ ቪዲዮ ምናምን ላይ ስታዩ እንዳተጠቀሙት ነው መክረው ወደ ቀጣይ ቪዲዮ አያያያያ እንግዲህ ይሄ ነው እንዲህ አይነት አደጋዎች በጣም ጊዜ የማይጠበቁ ናቸው መኪናዎቻችንን ወደ በተለይ ወደ ክልል ላይ ስንሄድ ምናልባት ጎሚስታዎች ምናምን አስረውልን ከሆነ እኛም ቼክ ማድረግ አለብን ለከባድ መኪና ሽከርካሪዎች ለማንኛውም ምን አይነት አደጋ እንዳደረሰ እንግዲህ በካሜራ የተደገፈ ነው ምን ያህል አደጋ እንዳደረሰ ያንን ልጅ ምን ያህል በነገራችን ላይ እንደዚህ ጎማዎች በጣም ተሽከርክረው ጥቅላቸውን ጨርሰው ሲመጡ የመግደል ሁላ አላቸው ከመኪና ያልተናነሰ ግጭት ነው ከቦዲው እና በጣም አደገኛ ነው የሚመታን ቦታና ሁኔታው ነው ምናልባ ቀዝቅዙ አሁን ፓወር እየጨመረ እየጨመረ ነው የምትሄዱት ያው ልጁን ከነ ሞተሩ በጣም ነው አደጋ ያደረሰበት አፈናጥሮ ጥንቃቄ ይጠይቃል መኪናዎቻችንን በተለይ ከባድ መኪና አሽከርካሪዎች ረዳቶች ሚስተሄድን አስነፍተን በተለይ ጎማ አሰርተን ስንወጣ ኬርለስነት አለ ሁላችንም ይሄ መሆን የለበትም ምንድነው መሆን ያለበት ጎማችን በደንብ መጥበቆን ማረጋገጥ አለብን አንዳንድ ጊዜ ይሄ ብሎኖቹ ምና ምናሱ ደግሞ በጣም ከልክ በላይ ከማጥበቅ ወይም ደግሞ የሆነ ነገር ሲይዝብን ፍሬንዜት ምናም መጠቀም ፍሬንዜቱ ይቦረቡር ይቦረቡርና ቡሎኖቹን ይቆርጧቸዋል ስለዚህ እንደዚህ አይነት እሱሱን ነገሮችን ስንወጣ ቼክ ገን ብንወጣ ነው በጣም አደገኛ ስለሆነ ማለት ነው ወደ ቀጣይ ቪዲዮ ሄዳን ነው ተመልካቾቻችን እንዳያጁት በጣም ነው የሚያሳዝነው እንደው የገመትኩ ነበረ ቦታው በጣም አስቸጋሪ ቦታ ነው ከኋላው ገደል ሁልጊዜ እንደዚህ አይነት ነገሮችን ስናሽከረክር እኔም ረጅ ነው መታሽከረክረና በጣም ትንቃቄ ጠይቃል እንትኑ ወይ አንዳንድ ጊዜ ለማጅ አሽከርካሪዎች ይሻላሉ በእንደዚህ አይነት ነገር ምክንያቱም ማርሽ አንደኛ ነው ሁለተኛ ነው እያሉ እያሰቡ እያዩ ነው የሚያስገቡት ብዙ አመቶ ኤክስፒሪንስ ይኖረን ወይም በጣም ስንፈራ ወይ ደግሞ ሌላ ጭንቀት ውስጥ ሆነን ቸኩለን እየፈራን ከሆነ አሁን ይሄ ሰውዬ እንግዲህ እርግጠኛ ነኝ የኋላ ማርሽ ነው ያስገባ የመሰለው የፊት ማርሽ የመለሰ መስሎታል የኋላ ማርሽ ላይ እንደገባ ነዳይ ሰጠ ከዛ በኋላ በድንጋጤ ደግሞ ሄደ ወደኋላ ሄደ እንደዚህ ያለ ቦታዎች ላይ ስንገባ አይምሮችንን መኪናው ላይ ብቻ ማድረግ አለብን ብዙ ጊዜ ያስገባነውን ጊር ማወቅ አለብን ማርሽ ያስገባነውን ማርሽ ማወቅ መቻል አለብን በጣም ጥንቃቄ ይጠይቃል በተለይ ደግሞ አሁን አውቶማቲክ መኪናዊ ስለሆኑ ምናልባት የምንቀይረው ኋላ ማርሽ ላይና ኒል ወይም ደግሞ ዜሮ ማርሽ የኋላ ዜሮ እና የምናስገባቸውን ከባድ እና ቀላል ማርሽ ሌላ ራሱ ነው የሚቀየርልንና በተለይ የኋላ ማርሽ ካስገባን ጥንቃቄ በተለይ ብዙ ጊዜ ይሄ አሁን ገደል ገባ እንግዲህ ምናልባት የሰውየ ሁኔታ ምናልባት ጉድጓዱ ቅርብ ስለሆነ ብዙ ጉዳ ላይደርስበት ይችላል ግን ምንድን ነው በተለይ እየገዛ ልጆቻቸው ሁላ ወደ ኋላ እየሄዱ የሚገጩ ሰዎች አሉ እዚህ ላይ ደግሞ በጣም ትምህርት ሰጠ ፓርኪንግ የምትሰሩ ሰዎች ከኋላ የምትመሩ ሰዎች አሽከርካሪ መንጃ ፈቃድ አለው በራሱ የተወሰነ ይሆናል እርዳታ የሚፈልገው ከኋላ ሆናችሁ ግንብ ጋር ተጠግታችሁ አትስጡ እንደዚህ ነው የኋላ ማርሽ ያስገባና የፊት ማርሽ ያስገባ መስሉት የኋላ ማርሽ ላይ እንዳለ ነዳጅ ከሰጠ ብዙ ሰዎች የተጎጁ ነው ፓርኪንግ ላይ ጥበቃዎች ባካችሁም እንደዚህ አይነት ቦታ ላይ መታረቁን ውጡና ካኔ ብዙ ጊዜ ነው ቆሜ መከለከላው ከኋላ ወጣ እንደ የተጋርዱታላችሁ ሰው ይጨነቃል ከኋላ ከጎኖ ናችን ምክንያቱም ኋላ ማርሽ ላይ እያለ ድንገት ተሳስቶ የፊት ያስገባ መስሎ ነዳጅ ከሰጣ እናንተንም ይዞ ከግርግዳ ጋር ያጣበቃቸው ብዙ ሰው ይተጎርቷልና የግድ በእኛ ላይ መማርያ መሆን የለብንም ጥንቃቄ እናድርግ ለማለት ነው ወደሚቀጥለው ቪዲዮ ይዳለው ደንግ ነው የወጣው እንግዲህ እንደዚህ እንዳያችሁ ያው ይሄ እንደዚህ ነገር ቴክኒካል ነገሮች ስለሆኑ የሆነ ነገር ሴንስ በሴንሰር ነው የሚሰሩት እና እንደዚህ አሁን ኤርባጉ ነው የፈረዳበት ሰው ግን ጉዳት የሚያነሳ ኤርባግ ማለት ፊኛ ነው እሱን ከአደጋ የሚከላከል ነው እንግዲህ የሆነ ነገሩን ማቀውን ነገር አለመንካት እንግዲህ መካኒኩ ይሄኛው ይመስለኛል ያኛው ሰውዬ እየጎረጎረ ማናቀውንም ነገር አለመንካት ጥሩ ነው ምክንያቱም ኤርባጉ ሴንስ በሴንስ ነው የሚሰራው እና ግጭት ሲመጣ የሆነ ነገር ሲጋጭ ነው ኤርባጉ ተመልሶ የሚፈነዳ ሰውን ሴፍ የሚያደርገው ሰውየው በጣም ደንግጦ ወጥቶ ራሱ ኤርባግ መሆኑን አላመነም እና ብዙ ጊዜ የማናቀውን ነገር ባንነካካ በተለይ ጠባካችሁን ገራጅ ያላችሁ ሰዎች አሁን እንግዲህ የመኪና ጥገና ላይ ነው ብዙ ሰዎች ሞተዋል ምንድነው አካል ጉዳተኛ ሆኗል አሁን ስልጠና ስልጣና የመጣ ልጅ አካል ጉዳተኛ ምንድን ነው ከስር ሲገቡ ክሪክ ላይ እናጎነብሳለን ሌላ ሰው ይመጣና ክሪኩን ሲነካው ደረታቸው ላይ እየወደቀ መኪና የሞቱ ሰዎች አሉ ማሽን ላይ አንደኛው ማሽን በሚሰራ ሰዓት ሌላኛው የሚያንቀሳቀስ ከሆነ አደጋ ይደርስ አሁን ቀለል ያለን ፈን ያደረገን ነው ኤርባግ ነው የፈነዳው ግን ሌላ ነገርስ ቢሆን በሚል አስበንበት ጥንቃቄ ብናደረግ ነው ወደሚቀጥለው ቪዲዮ ሄዳል ወጣ አይ ግን እንግዲህ በጣም የሚዘገንን ነው ይሄ ፊልም እንዳያችሁት ግን በጣም አስተማሪ ነው በየቦታው ላይ በየሰፈሩ ላይ አንዳንዴ ስፒድ ብሬከር የሚሰራው ያው በጣም ዲዛይኑን አልጠበቀም እንጂ እንደዚህ ህፃናትንም ለመከላከል ነው እና መንደር ውስጥ በምናሽከረክር ሰዓት አሽከርካሪዎች ባካችሁ ጥንቃቄ እንደዚህ ነው በተለይ ወደ መርካቶ ምናምን ከሱ ቅሮጦ ይወጣሉ ልጆች ከመኖሪያ ቤት ውስጥ ይወጣሉ እንደዚህ ብዙ ሰዎች ይገጥሟቸዋል ተክል እንደዚህ የተለያዩ ቦታዎች ሽሮ ሜዳ እና መንደሩ ስንገባ የተወሰነ ስፒድ መጠየቅ አሁን ይሄ ይልቅ ከመኪናው ይልቅ ልጁ ነው ሮጦ ላው ላይ መኪናው ላይ ተወረወረ እና ስንገባ ጥንቃቄ እናድርግ እንዳሽከርካሪ እንደ ቤተሰብ ደግሞ ልጆቻችን በተለይ መኪና የሚንቀሳቀስበት አካባቢ ብሬከር ማሰራት ብቻ ሳይሆን ጥንቃቄ ያስፈልጋል ጥንቃቄው ከምን የተነሳ ነው አሁን ልጆቻችን የሚወጡበትን የሚገቡበትን ሰዓት መኪናው ደግሞ እንደዚህ ከሆነ ደግሞ ይሄ ስፒድ ብሬከሮቹ ሳይበዛ ምልክቶች ያስፈልጋሉና አሁን እንግዲህ ምናልባት ልጁ ተርፎ ወደ የተነሳው ከዛ በኋላ የሚደርስበትን አላቀም ማጥንት ምናም ይሰበራል አሁን እዚህ ለምን ሰው እንደዚህ ተገይቶ ይነሳ ብለን ማሰብ የለንም ይሄ ከ አ 10 የሚሆን ነው እና ለማንኛውም በየመንደሩ በየአካባቢው ላይ ብሬከሮችም አስተያየት ተደረጎባቸው መኪና ሊያቀዘቅዙ ያህል ቢቻል ቢሆኑ ብዙ መኪናዎች የተበላሹ ነው ብሬከር የሌላቸው ቦታዎች ደግሞ መጠነኛ ስታንዳርድ አውጥቶ የሚመለከተው አካል እንግዲህ ማን እንደሆነ እየታወቀ አደለም በየቦታው ሰው ነው የሚያደረገው ስታንዳርድ የሆነ የብሬከር ከፍታ ወይም ነገር አድርጎ ቢደረግ ባይነኝ እንግዲህ በጣም ጥንቃቄ ስለሚያስፈልገው መታየት ስላለበት ማለት ነው ወደ ቀጣይ ቪዲዮ ዳለሁረ ሰውየ ጫማውን አውልቆ ገባ ቤቶ ገባ መሰለው እንዴ ነጠላ ጫማ አውልቆ ገባ ምንድን ነው መኪናው የቤተ መንግስት ሆኖ ነው ምንድን ነው አይ ፈን ነው ተመልካቾቻችን እንግዲህ የኮሜዲ ፊልም ሊሆን ይችላል እንግዲህ መኪና ውስጥ ሲገባ ጫማውን አውልቆ ገባ ቢያንስ እሺ ዋናው ይሸወድ ከዛ በኋላ መኪናው ጉዞ አድርጎ ሲያቆም እንግዲህ ጫማውን እየፈለገ ነው ይህ ትንሽ የኮሜዲ ፊልም ሊሆን ይችላል ወደ ቀጣይ ቪዲዮ ሄዳለው እንግዲህ እዛው እንዴ አዞ ነው አዞዎች አሉ እንግዲህ ተመልካቾቻችን ይሄ መኪና እቃ ምን ሊያደረግ ወይ ከወንዝ ውስጥ ድንገት ገበደድ መጥቶ ይሁን እቃ የሚያወርድ ነው ቲንክ በጣም የሚያሳዝን ነው መጀመሪያ ደራሽ ውሃ መስሎ ነበረ እንግዲህ ቴክኒሻኖቻችን በምን እንዳመጡት አላቆም እኔ ለመገመት ነው ይመስለኛል ግን ያ የሚወርደው ኩንታሉ ነገር ወርዶ ወደ ወንዝ ውስጥ ከተተው በጣም የሚያሳዝን ነው ልጁም አልተጠነቀቀለትም ከታች ግን አዞዎች ነው የተቀበሉትና አይ መኪናው እዚህ ጋር ምን ሊያደረግ መጣ እንትን ለማንኛውም ግን በጋራ በምንሰራበት ሰዓት ይሄ ጫኝና አውራጅ ምናምን አክሲደንቶች ይደርሳሉ እንደዚህ አይነት ነገር የዚህን ጠለቅ ያለ ነገር ይፈልጋል ወደ ቀጣይ ቪዲዮ እንሄዳለን እድህ በስማ የሚገርም ነው እዚህ ታች ላይ ካያችሁ ተመልካቾቻችን መጀመሪያ ቃመስ ነው ነበር እዛ የሚታየኝ ግጭት አለ ኃይለኛ ግጭት ግን ሰውየው ነው ከመኪና ውስጥ ቶር የመጣውና እንግዲህ በመስታወቱም አልፎ ሰውየው ከዛ ተሽቀንጥሮ መጥቶ ዚጋ የወደቀው እጅ ይታየኛል ይሄ ምንድነው ቀበቶ እና ኤርባግ በጣም እንዴት እንደሚጠቅም ነው የምናየውና ምንጊዜም ቀበቶ አሽከርክሩ ሲባል ትራፊክ አየን አላየን የምትሉ ሰዎች እንግዲህ እዩት የቀበቶን ጠቀሜታ በጣም በሚዘገንን ሁኔታ መኪናው እዛ የተፈናጠረው ስንት መኪናዎች ሞተር አልፎ እዚህ ጋር ነው ሰው ተሽከንጥሮ የመጣው ምንም የሚተርፍም አይደለም እዚህ ሲደርስ ነው ሰው መሆኑን ራሱ እጁን ሳይ ፊልሙ እንግዲህ የማታም የተቀረጸ ስለሆነ ግን ከዛ ተስፈንጥሮ መጥቶ እዚህ ወድቆ ሰውዩ ይተርፋል ለማለት በጣም ዘበት ነው ምናልባትም ቢሆን በዊልቸር ምናምን የሚሄድ ሰው ነው የሚሆነው ህይወት እንኳን ቢተርፍ ማለት ነው የቀበቶን ጠቀሜታ ባካችሁ ቀበቶ ስናደርግ ለትራፊክ ወይም ላለመቀጣት መሆን የለበትም ኤርባጎች የመኪና ቢኖሩ እነዚህ እነዚህን ቼክ ብናደርግ ጥንቃቄ ድንገት ነው አፕል የሚያደርገው አደጋ አስበነው አልመነው ተጠንቀነው ተጠንቀ የሚቆም አይደለም በእኛ ጥንቃቄ ብቻ የሚቆም አይደለም። እኛ ጠንቃቀ ሆነን እንኳን መቶ ፐርሰንት ጠንቃቀ ሆነን ልንገጭ እንችላለን ሌላው አካል መጥቶ አደጋ ሊያደርስብን ይችላል መኪና ሰው ነው ነውና ግን ያለውን ነገር ይሄ ቀበቶ ማሰር ምናምን መጠቀም እንደዚህ ጥሩ ነው እንላለን ክቡራን ተመልካቾቻችን እንግዲህ ኢትዮ አውቶሞቲቭ የቅኝት ወይም የሴፍቲ የደህንነት በአሽከርካሪዎች በተሽከርካሪ በመንገዶች ላይ ስንነጋገር ወይም ስንወያይበት የነበረው የእናንተም ሀሳብ አስተያየቶቻችሁ በ0964164 አድርሱን እንዲሁም ኢትዮ አውቶሞቲቭ ቲቪ ሾው ላይ ደግሞ የተለያዩ ቪዲዮዎችን እንግዲህ ከ እንለጥፋለን ቀጥታ ላይ ስርጭቶች እንለጥፋለን ኢትዮ ቲቪ ሾውን ሰብስክራይብ ላይክ በማድረግ ወይም ደግሞ እዛ ላይ ኮሜንት በመስጠት ሀሳብ አስተያየቶቻችሁን አድርሱን እንዲሁም ደግሞ በቲክቶክም ፈለቀ ደምሲ ኦፊሻል የሚላለ እዛ ላይ ኮሜንት እየሰጣችሁን ቪዲዮም እየላካችሁ እና በጣም እናመሰግናለን እኛ በቲክቶክ አላሰብንም እዛ ላይም ኢንቦክስ እያረጋችሁልኝ ነው እጅግ በጣም እናመሰግናለን ስለዚህ አሁን ሀሳብ አስተያየት ጥቆማችሁ አይለየን የተለያዩ ቪዲዮዎችንም የምትልኩልናላችሁ እጅግ በጣም እናመሰግናለን አሁን ወደ ቀጣይ ፕሮግራማችን እንሄዳለን ኢትዮ አውቶሞቲቭ ወደ ቀጣይ ፕሮግራሞች የተለያዩ ፕሮግራሞች አሉት የመዝናኛ ፕሮግራማችን እንደዚሁ ይቀጥላል ና ወደ ቀጣይ ፕሮግራም እንሄዳለን ከኛ ጋር አቆየሁ።